አማራ ህዝብ አሁን ካለበት ሁኔታ ወደ ተሻለ እንዲያድግ ሁላችንም መስራት አለብንና ወጣቶቹ እነዚህ የተማሪዎች ማህበር እየሰሩት ያለ ስራ ብዙ ነገር ነው ትልቅ ነገር ነውና ለዛም ምስጋናዬን መግለጽ ፈልጋለሁ ዛሬ ይህ ፕሮግራም የተዘጋጀላቸው ፋኖቹ ወጣቶቹ ብዙ ስራ ሰርተዋል በየቀኑ እናያቸው ነበር ማህበራዊ ሚዲያ ላይ ከጧት እስከ ማታ ከታሰሩ ፋኖች ጎን ነበሩ ታፍነው ወደ አዲስ አበባ ሊሄዱ ሲሉም በነሱ ብርታትና ጥንካሬ ነው እዚህ የቀሩትና ሁላችሁንም ስለምታደርጉት ትግል ስለምታረጉት አስተዋጽኦ በራሴና በባህር ዳር ከተማ ህዝብ ስም ማመስገን ፈልጋለሁ እንኮራባችኋለሁ ትግላችን ወደፊትም ይቀጥላል ወንድሞቻችን አሁንም በየቦታው ለአማራ ህዝብ ድምጽ በመሆናቸው ብቻ ለአማራ ህዝብ በመታገላቸው ብቻ መንግስት ባመነው እንኳን ከ10000 በላይ የፋኖ አባላት በተለያዩ እስር ቤቶች ታስረዋል አንዳንዶቹ ተፈቷል ብዙ ያልተፈቱ ወንድሞቻችን አሉና እነዚህ ወንድሞቻችን ጥፋት የለባቸው እነዚህ ወንድሞቻችን አብዛኛዎቹ ምንም ነገር ፈልገው ሳይሆን ለአማራ ህዝብ አንድ ጠጠር እንወረውራለን ብለው ነውና ሁሉም አርበኞቻችን ሁሉም ፋኖቻችን ተፈተው ነጻነታቸውን እስኪያገኙ ድረስ ከጎናቸው እንድንቆምኛ ህዝባችንም ከጎናቸው እንዲቆም ጥሪ ማድረግ ፈልጋለሁ እንበርታ እንጠንክር የአማራ ህዝብ አሁን ካለበት ፈተና ተሻግሮ ወደ ተረጋጋ ህይወት ወደ ተረጋጋ ሰላም እንዲመጣ ልጆቹ መሳውትነት መክፈል አለብን ልጆቹ መታገል አለብን ትግላችን ግን ቀላል አይደለም እንደምታዩት ብዙ ፈተና ነው ያለው ብዙ እንቅፋቶች አሉ ተቋማቶቻችን ተጠናከሩ ሲባል ይደክማሉ አደረጃናቸው ሲባል ይፈርሳሉ ሰርጎ ገቡ ብዙ ነው ቀላል አይደለም ትግል ግን ደግሞ እኛ ያማራ ልጆች ነንና ጠንክረን ከቆምነ ጠንክረን ከታገልነ ተቋማቶቻችን ያሉባቸውን ችግሮች እየቀረፍ እየፈታን ወደፊት ወደ ነጻነታችን እንደምንገሰግስ ምንም ጥያቄ የለው ምስጋናው ቢያንስ እንጂ ሚበዛ አይደለም ማለት ፈልጋለሁ በጣም አመሰግናለሁ ሁላችንም እንበርታ